سلام ود تملكاتو تشاتشن سمي فطور تشو مبالالو زاري جيلاتشو يمطوت سرا منغل لاي ماغنياچون سوتش لزرفيا سول لمزرف اندي تبابروني متايق نو بزي منغدي ماغنياچو سوتش من اينت ملاش يساتونيال ميلون አብረን መለከታለን ማለት ነው ስራይን ኮድዳችሁልኝ እንግዲህ 8600 ላይ ኮዴን በማስገባት ድምጽ ድሰጡኝ ባክብሮት ጠይቃለሁ አመሰግናለሁ ኦኬ አ እሺ አሃ አ እሺ ነገረኛው ኦኬ እሺ ይቀርታ እናቴ ስልክ ይዘሻል እንዴ አንዴ ኮርት ይዘልኛለሽ እሺ ቆይ ቆይ አሁን ንገረኝ እሺ 33 12 12 12 በኋላ 3D 3D እሺ ምንም ችግር የለውም አልኩ እኮ ሀ ችግር የለውም አዎ በመኪና እንደመጡ መጣ ልጅቷን ማስገባት ነው እሺ እች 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 እሺ እሺ አሃ እያየኸኝ ነው እንዴ አዎ እኔ አይደለሁም ልክ መኪና ውስጥ እንዳስገባኋት እነሱ አዎ ከጎን ያሉት ለሴቶች አሉ እነሱ ናቸው እዛ ክፍለ ሀገር ድረስ የሚሸኙት እሷን እነሱ ናቸው ችግር የለውም አልኩ አንዴ እሺ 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 ሰላም ነው እንዴት ነሽ በእናትሽ የሆነ መኪና ይመጣል ማለት ነው እልሽ ልክ እንደመጣ እናንተ ትገባላችሁ ማለት ነው እ ልጅቷን የሆነ ቦታ ታደርሱልኛላችሁ ሰውዬው ይነግራችኋል እ ሎነሽ ልጅ አለች እኛ የሆነ ቦታ ልናደርሳስ እንደፈለግን ነው ችግር የለውም ያላችሁ ያው ቁጭ ከመትሉም ይሻላችሁ አልደረን ከፍላችኋለሁ ምንም ችግር የለውም እኮ ለምን ረፈሪ ወዘናትሽ እናቴ እ አንዴ አደጋ ውስጥ ብገባ ደስ ይልሻል ብትተባበሪ ምን አለበት አንደኛ ሰይተም ስለሆናችሁ ታግዙኛላችሁ ብዬ ነው ወንድም የለሽም አትረጂኝ እ ከዚህ ከነ እናክዳለን ከሎ መከታ በጣም ነው የሚያስፈራራኝ ሰውዬው ይሄን ነገር ካላደረኩለት እውልሽ እኛ እኮ እውልሽ ስራውን ምን ሰራው እኛ ነን ልክ መኪናው እንደመጣ እዚህ ጋር እናንተ ገብታችሁ ቦታው ማድረስ ነው ለብር ብሎ ብዙ የሚሰራ ሰው አለ እና እነሱ አይ ይገባኛል እኮ እውልሽ ብሩን ላትፈልጉት ይችላልላችሁ ግን ቢያንስ እኔ እንደመተባበር እንኳን ብታግዙኝ ምን አለበት ልጅቷን እውልሽ የኔ ሴት አለች አታላ ከቤት የምታስወጣት ማለት ነው ከዛ መኪናውስ ከገባሽ በኋላ እኮ ወንጀል ነው ወንጀል አይደለም ይኸውልሽ ሰውዬው ይኸውልሽ ከሴቱ ከሰዎቹ ጋር ይተዋወቃል ስለዚህ ይኸውልሽ ይሄን ያለ በጣም ችግር ውስጥ አትገቡም እኮ አንቺ ችግር ነው የፈራሽው አይደለ ለምን በራሳት ስለማትፈልግ ነው ይኸውልሽ ከዚህ በፊት ጥላላቸውና እንዳትገባምና እንዳትገናኝ ተደርጋለች ለብር ብለህ አንተ እንደዚህ አይነት ስራ መስራት ይኸውልሽ እኔ እኮ ቤተሰቦቼ እንትን ስለሚሉኝ ነው ታውቂያለሽ ስለሚያሳዝኑኝ ነው አደጋ ውስጥ ከቱኛል ቤተሰቦቼንም ሌላ ነገር ውስጥ መክተት አንተ ነው ጀመር አታውቅም አለ ሌላ ሰምተኝ ነው እሺ በቃ ስንት ልጨምርላቸው እኔ እኮ አለ ምንም አልስማማም አሉኝ ኦኬ እንደዛ ስንት ነው ይጨመርላቸው ምንም አልፈልግም በእናትሽ ጀመር ፖሊስ ይዛጋል እ ታናገር አይደለም ይኸውልሽ ፖሊስ ካኮ የሚያደርስ ነገር የለም በቃን ፈልግ ይኸውልሽ ተረጋጊ እንጂ ለምን ነገሩን ታከሪዋለሽ እንዴ ይኸውልሽ ከፈለግሽ ታናግሪያለሽ ከዚህ በኋላም ሌላም ስራ ይኸውልሽ ችግሩ ሳትገቢ መስራት ትችያለሽ እኛ ከዚህ በፊት ይኸውልሽ የሚያስጨው ነገር እኮ አይደለም ለምን ትጨያለሽ ይኸውልሽ ተረጋጊ እና እናውራ ቁጭ በይና አልፈልግም ምን አረፍ ነው ትወና ተወዳዳሪ ነኝሽ አመሰግናለሁ ስለተባበራችሁኝ ዳኞች ምን ተሰማቸው ምን አስተያየት አለ ወደ ዳኞች እናልፋለን ነብዩ ካንተ ልጀምር እንኳን ደህና መጣ እንኳን ደህና ቆያችሁ የኔ አስተያየት ምን መሰለህ ባቀረብከው ነገር ላይ ጥሩ ነው እቺ ኮፍያ ጣል ያረካት
የማምታታት ባህሪን ፈንጠቅ ታረጋለች ለመሸፈን የመፈለግን ሶ ገጸ ባህሪው አታላይ ነው የሚለውን ነገር ያሳያልና ትንሽ ዝግጅቱ በዛ መንገድ ይታይ ይችላል እኔ ግን ዋናው ሐሳብ ለሰጥህ የምፈልገው ደፊትን በመትራመድበት ጊዜ እነኚህ አውዶች የሚሰጡ አውዶች አንድ ነገሩ በእውናዊ ዓለም ላይ ካሉ ሰዎች ጋር የሚደረግ ነገር ስለሆነ ሰዎችን በደም መመያዝ ፋታ ሳይሰጡ ደግሞ ድንገቴ ፈጠራን እየጨመሩ እምነትን ያሳደሩ የሚፈልጉት ነገር የመሄድ ሁኔታ አለ በዛ ላይ ትንሽ እጥረት አይቻለሁ የፈጠራ እጥረት የተወሰነ አይቼበታለሁ የተሰጠህን ነገር ሰዎች እንዲቀበሉ ለማድረግ መጨረሻ ወደ ፊዚካሊቲ ሊያደርስ የሚያችል ኢስካሌሽን ነው ያሳየው ማለት ያናርከው አምጡ እመኑኝ የሚል አይነት ነው እንጂ ቀለስ መለስም ይባላል አይደለም የሱ አይነት እንትን የለው ይሄ አይነት ሁኔታ ደግሞ በአካላዊ መልክ የተገለጸው የትወና ህሊናዊ መልክህንም ያሳያል ካየኸው በሙሉ እንትንህ ከሰዎች ጋር ነው እንጂ ወደ ኋላ ለምሳሌ ፖሊስ አለ ስትል ማየት አለብህ መፍራት አለብህ እነዛ ልጆች ያንተን ስሜት ምላሽ እንዲሰጡ ሪአክት እንዲያረጉ ነው እንጂ ከነሱ የሚሰጠን መልሰ ሪአክት ያላረክ ሁኔታ ነው ያሳየውና እሱ መሻሻል አለበት እንዲያምኑ መሆን አለ እውናዊ መሆን አለበት ያንተ በአብዛኛው ቲያትሪካል ነው አጫውት እሱን ትንሽ ቀነስ አድርገው የሚል አስተያየት አለኝ 800 ሰጣለሁ ለአሁን እሺ እናመሰግናለን ዝናሽ እሺ ፍጡር ጥሩ ነው የጀመርክበትም ስትነግረን ጀምሮ የነበረው እኔ ልዘርፍ ነውና ለዘረፋ ይተባበሩኛል ወይ ስትል ብዙ ሰው የምትጠይቅ መስሎኝ ነበር እየተዘዋወርክና ብዙ ሌላም ሰዎች ባህሪ ብናይ ጥሩ ነበር ወንዶችንም ወጣቶችንም ትንሽ ተለቅ ያለም ሰው በትቀላቅል የኔ ሐሳብ ነው እንደዛ ቢሆን ደስ ይለኝ ነበርም ለምን በትወና ውስጥ የሌሎችንም ባህሪ የሰዎችን ባህሪ እናይ ነበር እነሱ ሰው ሲቸገር ይገባል ችግር ውስጥ ወይስ ሁሉም ተቸግሮ ችግሩን ይችል ይሆን ወይስ ገንዘብ አይቶ ይሳሳት ይሆን የሚለውን ከነዚህ ልጃገረዶች ብቻ ወይም ሴቶች ብቻ ባናይ ጥሩ ነበር እንደኔ አመለካከትና የተለያየ ሰው ቢሆን ፖሊስ ስትል ምንም አልደነገጥክም አልፈራህም ዞራ አላልክም እንደገና ሌላ ስራ ትሰራለሽ ብለህ ጠይቅ ጭቅጭቅ ሆነ ተጨቃጨክ በጣምና ጭክ ብለህ እነሱን ብቻ ጠየቅ ደጋግምክ እስኪ ሰለቸኝ ድረስ ማለት ነው ለኔ የተሰማኝ እንደሱ ነው በትቀያይረው ደስ ይለኝ ነበር ስታደርግም መጀመሪያው ነው እኔ ለማጭበርበር ከቤት ይወጣው ነኝ ብለህ ነው አለባበስም እንደዛ ነው የሚያሳየውና ዝም ብሎ ከዛ ደግሞ ተቸግሬ ነው ለቤት ሰው እንደዚህ ነገር አይነት ነገር አለው ሰውየው አስፈራርቶኝ ነው ነገር አለውና ብዙም የሆነ የሚያጋጭም ወይ ደግሞ የተለያየም ነገር አላየውበትም ውስጡ ላይና አንድ አይነት ነገር ብቻ ሆኖ አሰልችቶኛል እኔ ለወደፊት ስሰራ ትንሽ የሆነ የተሰባጠረ ነገር ቢሆንና አትራክቲቭ እንዲሆን ቢሆንና በሱ መልኩ ቢሰራ ደስ ይለኛል በርታ ያልኩኝ ለወደፊት እኔ አሁን 700 ሰጣለሁ ፍጡር የዝግጅት እንዳለው ያስታውቃል ዝግጅት የሚመስል ነገር እሱን አይቻለሁ ጥሩ ነው እሱን ማወደስ ይቻላል የስልክ ምልልሱም የተሻለ ነው የማሳመን አቅም አለው በተወሰነ መልኩም የልጆቹን ማቴንሽን ያገኘህበት ነበር ከዛ ወዲያ እንግዲህ እድገት አበቃ ከዛ ወዲያ ያለው ነገር ድርቅ ያለ ሙግት ሆነ ክርክር ሆነ እነሱን ወደ አንተ መጋበዝና ወደ ፍላጎትህ ከመምጣት ይልቅ በጣም ድርቅ ያለ ሙግት ሆነና ትንሽ የማሳመን ደረጃው አነሰብኝ እድገትም ብዙም የለውም ኢምፕሮቫይዝ አታረግም እሱ ደግሞ በጣም ወሳኝነት አለው ከነሱ ሪአክሽን ተነስተው ቶሎ እነሱን ወደ ጉዳዩ ሊከትም ይችል ቃላት መጠቀም በጣም አስፈላጊ ነበር ድንጋጤዎች ምኖች መርበትበቶች እነዚህ ይጣቀማሉ እዚህ ቦታ ላይ እሱን አላደረክም ትንሽ የተጎዳ ትወና ያየው መሰለኝ ለማንኛውም ግን ምናልባት የተሰጠህን ነገር በደንብ የመረዳት ችግር ይመስለኛል እንጂ የትወና አቅም የለህም ወይም ተሰጥቶ የለህም ተፈጥሮ የለህም ማለት በጣም አይቻለሁ እንደዛ አይቻለሁ
ከሱ አንጻር 700 ሰጥቻለሁ። ፍጡር አሪፍ አጫውት ነው ተጫውትከው። እኔ ከኮስቹም ካለባበስህ ቢጀመር ቅድም እንደተባለው በደንብ ተዘጋጅተህ ብዙ ሙቪዎች ላይ እንደምናየው ምናምን ወይ ሁዲ ወይ እንደዚህ አይነት ኬፕ ምናምን አድርገው ለቅሚያ ለምናምን የሚወጡ አይነት ነገሮችን እነሱን ነው ወሰድከው። ግን አሁን እነዚህ ልጆች ለማሳመን ፎርማል የሆነ ጥሩ የሆነ ነገር ቢሆን ጥሩ ነበር ለኔ። አለበለዚያ ይሄኛው ዝም ብለህ ስትታይም እንደዚህ ቦርሳቸው እዚህ ሊያረጉ ይችላል አይነት ነው እንኳን። ከዛ በኋላ ደግሞ የተደራጀ አይደለም ሐሳቡ። ለምሳሌ መጀመሪያ ደውለህ ኮድ ያዙልኝ እንደዚህ ምናምን ስትላቸው በጣም አሪፍ ነበር። ልጆቹ ሞባይል ሊኖራቸው ይችላል። አሁን እዛ ጋር ያንተን ነገር አይተው ነው በስክሪፕቱ የጻፉት ቀምቶን ቢሮጥስ ይመስላል። እና እነዚህ ልጆች ይዘውልሃል በደንብ ቁጥሩን KZH ምናምን ብለህ ቁጥሮች ስትጠራ እሱን ሁሉ በደንብ ይዘዋል። እሱን ከጨረስክ በኋላ ከፍ ያለ ነገር እንጠብቅ ነበር እንትን እያለ መሄድ። ቅድም እንደተባለው ኢምፕሮቫይዝ የመደ ከነሱ ምላሽ እየተነሳ የምትሰጣቸው ነገሮች በጣም ደካማ ሆነዋል። እና ደግሞ ያልካቸውም ነገሮች ቢሆኑ ልጆቹን ወደ አንተ ከማሳመን ይልቅ ልጆቹን ወደ ማስበርገግ ነው። እሱ ተሳክቶላል። በቃ ይሄ ደንበኛ ሞጨላፋ ነው፣ ስለዚህ አንተባበረውም፣ እንደውም ለፖሊስ እንደውም እንላለን እንጮሃለን ምናምን ብለዋልና የተሳካልህ በዛኛው ነው። አሳምነህ እንትን ከማለት ይልቅ አለ አይደለ፣ ሁለቱም ነጥብ ያሰጣል። ምክንያቱም በቃ አንተ እንደዚህ ዘራፊ ነው የሚለውን ነገር ውስጣቸው ከተሃልና እንደሱ ነው ነው ያየሁት። ይሄ ነው ገንዘቡን ብትጠራ ለምሳሌ ይሄን ያለ ሰጣለው፣ ከዛ ደግሞ ጨምርላቸው ሲል እሱን ቁጥር አልጠራህም፣ ዝም ብለህ ነው ከራስህ ጋር እንትን ያልከውና እሱ ነገር ነው ያለው። በነገራችን ላይ ግን እነዚህ ወጣቶች ሆነው ላንተ እኩይ ሐሳብ ላንተ ሳይሆን ለካራክተሩ እኩይ ሐሳብ አለመተባበራቸው በጣም ንጥብ ያሰጣቸዋል። እነሱ ካገኛቸው ነገራቸው አካፍላቸው የነሱንም ያንተንም ጨምሬ 700 ሰጥቻለሁ።